ነብዩና ዘመናዊነት። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ያስተማሩት ትምህርት ዘመናዊነትን ይከለክላልን? በዘመን አፈራሽ የቴክኖሎጂ ትሩፋቶችና በተቀላጠፉ አሰራሮች መጠቀመን እርም ያደርጋልን? መልሱ አያደርግም ነው። የነብዩንና የተከታዮቻቸውን የህይወት ታሪክ በወጉ ከፈተሽን ነገሩን በቀላሉ መረዳት እንችላለን። እስኪ አንዳንድ ምሳሌዎችን እንውሰድ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዘመናቸው ለነበሩት ነገስታቶች ደብዳቤ መጻፍ አስፈልጋቸው። አንዱ ባልደረባቸው ደብዳቤው ከርሶ የተላከ መሆኑን የሚያረጋግጥ ማህተም ያስፈልጎታል፣ ማህተም ቢያስቀርጹ መልካም ይመስለኛል አላቸው። ነብዩ መሐመድም ሰለላሁ ዐለይሂ ወሰለም የማህተም አስፈልጋነት ሲነገራቸው እንብኝ አላሉ። ሐሳቡን ወዲያውኑ ተቀበለው አዲስ ማህተም አስቀርጸዋል። ከሂጅራ በኋላ በስድስተኛው ዓመት የቁረይሽ ተዋጊዎች በመዲና ከተማ ላይ ሶስተኛ ዙር ወረራ ለመፈጸም ተነሱ። ከቁረይሾች ጋርም በርካታ ማህበረሰቦች ማበራቸውም ተሰማ። ይህ ወሬ ለነብዩ ሰለላሁ ዐለይሂ ወሰለም ደረሳቸው። ነብዩም ሰለላሁ ዐለይሂ ወሰለም በጉዳዩ ላይ ከባልደረቦቻቸው ጋር መወያየት ጀመሩ። በውይይቱ ላይ ከነበሩት ባልደረቦቻቸው መካከል ሰልማን አልፋርሲ የሚባለው በከተማችን ዙሪያ ምሽግ ብንቆፍር ጠላቶቻችንን በቀላሉ መመለስ እንችላለን አላቸው። ሰልማን የፋርስ ወይም የአሁኗ የኢራን ተወላጅ ነው። በሀገሩ ሲደረግ ያየውን ነበር ለነብዩ ሰለላሁ ዐለይሂ ወሰለም የነገራቸው። እስከዚያ ጊዜ ድረስ ምሽግ የሚባል ነገር በአረቦች ዘንድ በፍጹም አይታወቅም ነበር። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰልማን በሰሙት ምሽግ የመቆፈር ብልሃት ተገረሙ። በተግባር ላይ ሊያውሉትም ተነሱ። የመዲና ከተማን ከዳር እስከ ዳር በምሽግ ቁፋሮ አጠሯት። የመካ ቁረይሾች እየፎከሩ ወደ መዲና ሲመጡ ምሽጉ ገደባቸው። በፈረስና በእግር እየዘለሉ ምሽጉን ሊያልፉት ቢሞክሩም ምንም አልተሳካላቸውም። ይህ ሁኔታ ሌሊቱን ከጣለው ሸንፈርን የቀላቀለ ከባድ ዝናብ ጋር በመዳመር ከፍተኛ ፍርሃትን ለቀቀባቸው። በመሆኑም ዕቃቸውን እንኳ በወጉ ሳይሰበስቡ ወደ መጡበት ፈረጠጡ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድም ጦር ሳይሰብቁ በእጥፍ የሚበልጣቸውን የጠላት ኃይል ከሰልማን አልፋርሲ በወሰዱት ዘዴ አባረሩት። በዚያ ዘመን የበርካታ ሀገራት መልእክተኞች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ይመጡ ነበር። ታዲያ አንዱ የነቢዩ ባልደረባ ንጉሶችና የጦር መሪዎች የውጭ መልእክተኞችን በሚቀበሉበት ጊዜ የአዘቦት ልብሳቸውን አይለብሱም፣ ለየት ያለ ልብስ ለብሰው በእርሱ ላይ ካባ ይደርባሉ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ምክሩን ተቀብለው በተግባር ላይ አውለውታል። ነቢዩ ሰለላሁ ዐለይሂ ወሰለም አይጽፉም፣ አያነቡም። ደብዳቤም ሆነ ሌላ ጽሑፍ የሚጽፉላቸው ተከታዮቻቸው ናቸው። ከጸሐፊዎቻቸው መካከል እጅግ በጣም የተከበረው ዘይድ ኢብን ሳቢት የሚባለው ወጣት ነው። ነቢዩ ሰለላሁ ዐለይሂ ወሰለም የላኳቸው ደብዳቤዎች በአብዛኛው በእርሱ እጅ ነበር የተጻፉት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በደብዳቤ የሚገናኟቸው ሁሉም የማህበረሰብ መሪዎችና ነገስታት አረብኛን ማንበብ የሚችሉ አልነበሩም። አረብኛን የሚያነቡት በአረቢያ ልሳነ ምድር እና በዙሪያው ባሉት መሬት ላይ የነገሱ መሪዎች ብቻ ነበሩ። በመሆኑም ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከአረብኛ በተጨማሪ በሌሎች ቋንቋዎችም ደብዳቤዎችን መጻፍ እንዳለባቸው ተገነዘቡ። ስለዚህ ዘይድ ኢብኑ ሳቢት በዘመኑ ሰፊ ተናጋሪ የነበራቸውን የዕብራይስጥ፣ የሂብሩ፣ የአራማይስጥ ወይም የአራማይክ አጻጻፍ እንዲያጠና በመዲና ይኖሩ ከነበሩት አይሁዶችና ክርስቲያኖች ዘንድ ላኩት። ዘይድም ሁለቱን አጻጻፎች በአጭር ጊዜ ውስጥ በማጥናት የጸሐፊነቱን ሥራ በሦስት ቋንቋዎች ቀጥሎበታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለእውቀት የነበራቸው ከበሬታ ሲወሳ በዓለም ከሚኖሩት ሙስሊሞች ግማሽ ያክሉ የሚያውቁት አንድ ሐዲስ አለ። እንዲህ ይላል፣ እውቀትን ቻይና ድረስ እንኳ ቢሆን ሄዳችሁ ፈልጉት። ከላይ ከተገለጹት ታሪኮች እንደምትረዱት
ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተቃሚ የሆነ ውቀትን ያበረታቱ ነበር። በተከላጠፈ አሰራር መጠቀም ሀገራንና ትውልድን ያጠፋል በማለት በተከታዮቻቸው ላይ በሩን አልዘጉም። የራሳቸው ተከታዮችስ ባልደረቦቻቸውም ቢሆኑ በዘመናዊነት ላይ በነበራቸው እይታ የነብዩን ሰለላሁ ዐለይሂ ወሰለም ፈለግን ተከትለዋል። አንዳንድ ምሳሌዎችን እንጥቀስ።